ሰላም ሰላም ዲናችሁ ውድና የተከበራችሁ የቻናል የተከታታዮች ሁሉ ሰላም ሁሉ ፒስ እና ያለውላችሁ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ መጥቻለሁ። ይሄን ቪዲዮ እንደምትወዱ ተስፋ አደርጋለሁ ማለት ነው። ዛሬም ነው ጎልድ ዲገር ፕራንክ ነው። በሼባው የተለቀቀ ቪዲዮ ነው። ከቴዳ ጋር ኮላቦሬት አርጎ አንድነት ፈጥረው የሰሩት ጎልድ ዲገር ፕራንክ ነው ማለት ነው። ይሄን ቪዲዮ ኦሪጅናል ሊንኩ ማግኘት ከፈለጋችሁ በየሼባው ሊንክ ማለት ነው ይሄን ቪዲዮ ስር ማለት ነው ዲስክሪፕሽን ላይ አስቀምጥላችኋለሁ። እንደም ኮሜንት ላይ ፒን አድርጌ አስቀምጥላችኋለሁ። ቪዲዮ እንደምትወዱ ተስፋ አደርጋለሁ። ይሄን ቪዲዮ በላይክ እና በሰብስክራይብ ጀምሮ አሁን ቀጥታ ወደ ቪዲዮ። ጎልድ ዲገር ፕራንክ ልሰራላችሁ ነው። እንግዲህ እስቲ አንድ ቺክ እዛ ጋር የመጣች ነው እነ ጩቄ ትመስላለች። እስቲ ምንቅር ምንቅር እያለች ነው። ሰላም ነው ማይ፣ እንዴት ነሽ? ለትንሽ ደቂቃ ልታወሪኝ ፍቃደኛ ነሽ? ዳራች ትንሽ ደቂቃ ነው፣ ቢያንስ 30 ሰከንድ ነው ያልኩት፣ ደቂቃ አይደል። እና የሆነ ስራ ተጠርቼ መጥቼ ነው እና ግራ ገብቶኝ ነው መውጫው መግቢያው ምናምን። እና ታሳይኝ ፍቃደኛ ከሆንሽ የኢትዮጵያዊነት መልካምነት አንድ ምን ችግር አለ ብትተባበሪኝ። እና የዚህ አስፋልት መውጫውና መውጫውን ፈልጌ ነበርና ሸገር ህንጻይቱ ጋር እንደሆነ እዛ ነበር የመጣሁት ሊፍት ለመስራት ማለት እና ግራ ገባኝ። በጀርባ ነበር ስለነበር የገባሁት መውጫው ምናምን ግራ ገባኝና ሞር ደግሞ ሳይሽ አንቺን ስራው ጠፋብኝና አንቺ የሆነ ደስ ያለሽ በጣም ቆንጆ ነገር ነሽ። እና ስራው ቀርቶ ለምን አብረሽኛት እቸኩላለሁ ያልኩት እኮ እንዴ? ኖርማል እኮ ነው፣ ምን ችግር አለ እንዴ? እንዴ እቸኩላለሁ እኮ ነው ያልኩት። መንገድ አሳይኝ ስላልከ አይቆምኩም። አሁን መንገዱን ብታሳይ ኖሮ ካለሽበት ቦታ ተሰናከለ አልሰናከለም፣ ግን አሳይኝ። ምን ችግር አለ? አሁን ኖርማል ነው፣ ፀሐይ ነው ምናምን ነው። አብረሽ ምን ችግር አለ ብትሆኝ? እቸኩላለሁ። እኔም ስራ አለብኝ እኮ ነው። ምን አይነት ስራ አለብሽ? እሺ አብረሽ ምን ትይኝ? ችግር አለ? ፍቅረኛ ነሽ? ስንት አመት ሆነሽ? ትወጂዋለሽ? የምትሰሪው ብር ለማግኘት ነው አይደል? አዎ። እኔ ብር ልስጥሽ እና ከኔ ጋር ሆነሽ እንዴ? ወደዋለሁ። ማሱ? አዎ። እርግጠኛ ነሽ? አዎ። ሴክስ ብናረግ ሰሽ? ቆይ ዛሬ ከኔ ጋር ስራውንም ትቼው በጣም ስለደከመኝ አብረን ብን ምን ችግር አለው ታዲያ? የተሰረቀ እቃ እኮ ይጣፍጣል። ያማል እንዴ? ፍቅረኛ አለኝ እኮ እያልኩ ነው። ምን አሰማም እንዴ እያለች ወደ ቆርቆሮ ትመጣለች። አመጣ ትመጣለች ቤት ተስፋ አደርጋለሁ። እንግዲህ ዞራ ዞራ መጣለች። ትመጣለች እንዴ? ላመጣ ነው። ምንም ሴት ጫልተሽ ነው ችግር እያየን ያለ ነው። እና ምን ነበር ያልከኝ? ምን ነበር አንቺስ? ስራ አለኝ ነበር እኮ ብለሽኝ ሄድሽው። ችግር የለም ደውዬ አስተካክላለሁ። ከኔ ጋር ለመዋል ለማደር ፍቃደኛ ነሽ? እሺ ግቢና እናውራ። ግብት ቆሚ ዘንባዚ እና እንዴ ልትመለሽ ቻልሽ? ያ ፊታዬ እንዴ እዚህ ጋር ማለት ከፍቅረኛ ጋር ብዙ አይደለም ሴት ያልገባኝ። አዎ ብዙ አጥም ስራ እኔም ስራ ስለም ስለሆነ ብዙ አንገናኝም። እና ለምን ካንተ ጋር ጊዜ አሳልፍ? አመት ከምናምን ሆናችሁ አላ ከፍቅረኛሽ ጋር? አዎ። በዛ ሰዓት ብዙውን ጊዜ አይሰጥሽም ነው ወይስ እንዴት ነው? ቆይ እንደዚህ እንዴት ያህንን ያህል ጊዜ ልቆይ ይቻላችሁ? ያው አንድ ላይ ስለምን ኖር ነው። አንድ ላይ አንድ ላይ ነው የምኖሩት? ኦኬ። ሴክስ ምናምን ታደርጋላችሁ ማለት ነው? አዎ። ግን ይሄን ያህል ከስት አልፎ አልፎ ነው እንጂ ሁሌ አንድ ላይ አይደለም። ከስት አንድ ምናምን። ኦኬ። ማለት እሱ ውጭ አድራል ወይስ ነው ምንድነው? ነው ወይስ አንቺ የማታሰር ያለሽ? ትራምፕነት ውጭ አድራል። ኦኬ። እና ሴክስ ላይ እንዴት ነው እሱ? ረጀለስ ወዴት ወዴት የለስልሽ? ሴቶች በአብዛኛው ሴክስ ላይ የሚያረካቸውን ወንዶች ነው የሚወዱት ይባላል። 100% አሪፍ ነው ላንቺ? 100% ሳይሆን ያው የእሱን ስሜ ነው መጀመሪያ የሚያስቀድመው ማለት ነው። ስለዚህ በአብዛኛውን ጊዜ በምታደርጉበት ሰዓት አንቺ ብዙም ስም የእሱን ደስታ ብቻ ነው
ሺቦ እንዴን ከበር ማረግ አለ በልኝ እና ስራ ምናምን ተማሪዎች እንደነሽ አኔ ሰራተኛ ነኝ ቢሮ ነው መሰለኝ ኦኬ አሁን ብር ቢኖርሽ ምን መስራት ታስባለሽ ያው የራሴ የሆነ ነገር ለምን ከተያዘ ማለት የራሴ ነገር ስትያዝ ባይ ላይክ እንደ ልብስ ቤት ቡቲክ ያፈጥ ቡቲክ ኦኬ ቡቲክ ሆነ ችግር የለም ጸባይሽ ታይቶ ኖርማል ነው ደሞ ቆዳሽ ምን ያምራል አምሰክናለሁ ያው ነስ ተታይ ነው ሴክሲ ነገር ነሽ በዛ ላይ በጣም ቆንጆ ነሽ አምሰክናለሁ እና ለምን ዛሬ ክላስ ይዘን ለምፈታ አንልም ረፍ አይመችም መጀመሪያ ስንደዊ ባናግራሻ ይሻላል እሺ በቃ እንዳልሽ እሺ ግን እንቻ እንዳዩሽ ነው በቃ አሁን ራሱ ስሜት የምቆጣጠር አልቻልኩም የምር እንደዚህ ተገላጠሽ ምናምን ሴክስ ካረኩኝ በጣም ቆየ ምን ፍቅረኛ የለኝም ሚስት ማላገበውና በስራ ምክንያት ነው ወደ ኢትዮጵያ የመጣሁትና ሌላ ቦታ ነው የምኖረው እዚህ ሀገር አይደለሁም እና ገና አንቺ እንዳየሽ ነው በቃ ደስ ያልሽ ግን መኪና አውስጥ ስጋባ ነው አንቺም የተመለሽው ጎን ስራ ምናና ለም ብለሽ አው ያው መኪናው ዳለው መኪናው ዳለው ባልሽ መኪና የለው ወይኔ አይዞን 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 ዳውን አብረን መሆን እንችላለን አታ ሼው ደርሶልሻል አው እንደዛ አሽክ ይመፈል ይችላል አብረን ማደር እንችላለን ዛሬ ደውዬ ላስፈቅደው እንችላለን እንዴ ዛሬ ብቻ እኮ አይደለም ካሁን በኋላ ደውዬ ላስፈቅደው ማለት ምን ማለት አስፈቅደሽ ነው እንዴ ለደርበት ደውዬ ለካደውና ከዛም በኋላ ማደር እንችላለን ቢስተካከል አሪፍ ነው እኮ ከኔ ጋር እንድትሆን ነው ፈልገው ሲጀምርኝ አንድ ላይ ነው የምንኖረው ከሱ ጋር ያው የሆነ ነገር እነግረውና ኦኬ አሁን ከኔ ጋር መሆን አፈልግኝ ወይስ ተፈልጋለሽ አይ ነው ፈልጋለሁ ፍቅረኛሽ የሳመት ካምናን ከሱ ጋር አብራችሁ ናችሁ እንዴት ማለት ያ አብዛኛው ዲ ቢ ፋይል ፍሮም ኒም ሶስ ሎንኩ ይሄን ያህል አንድ ላይ ከንፈርሽ ደግሞ በጣም ነው የሚያምረው ማታ ደርሶ ይሄንን ገላ ስካዩ ቸክ ያለ በጣም አረ ሼባው ስዋስ ዴ ምን እሺ ካልተመቸው ግርሽን መስቀል ትችያለሽ ከፈለግሽ ነው ወይ አረ እንደዚህ ይሻላል ቆዳሽ ደግሞ በጣም ነው የሚያምረው ይመር አመሰግናለሁ ያው ለቆዳሽ አይ ምንም ችግር እንግዲህ አሪፍ ነው ብቻ ቸኩ ያለው ብቻ ሰላም ነው አባ እንዴ ቴዳይ ቴዳ መጣች ይላል ምን ባክ ያው እንዳልኩ ስራዬን ጀምሬ ምናምን መቼ ነው መተህም ትመርቅልኝ አንተም እኮ ከዛው አላጠፋ መደወል አቆንክ ምን አባቴ እንደወደ አለበት ሰውኩ አይ ኖርማል ነው ኮስ ስራ ከጀመርክ ትከፍላለህ ቃስ ያርክ ዋናው ያንተ መለወጥ ነው ይፈልጋል ለካ ነው እየሰራው ነው መተመች እንደምትመርቅልኝ እንደው ለታህን መች እንደምከፍል ኤኒዌይስ ዛሬ እንግዲህ ከሷ ጋር ነኝ ዛሬ አልችልም ወይ ነገም ነው እንደውልልኝ እስቲ ቆይ እሺ ስልክ ያለካ አው እንደውልልኝና ችግር የለም ወይ እሷም ካሁን በኋላ ፍቅረኛ ነች ኦኬ አዲስ ይዘህ ነው አአ ገና ዛሬ ነው ተዋወቅነውና አሪፍ ቃ ነው ቆንጆ ነው ያው እንግዲህ ካም ወላ እንግዲህ ከሷ ጋር ነኝ ያው እንግዲህ ሙሉ ንብረት እንግዲህ እሷ ነች ራሽ ነኝ ከሌለው ማድል ነው ኮምፒውተር አይደለም እንኳን ደስ አለሽና አመሰግናለሁ እንኳን ደስ አለሽ ዛሬ ነው ታቂው አዎ ዛሬ ጥሩ ነው ጥሩ ነው ጥሩ ሰው ነው ሰውዬው ፍቅር ባጋጣሚ ይባል ይላል አንተ ነው ደግሞ አዎ በጣም ጥሩ ሰው ነው እና በቃ ተይዶይ አትፍሪ እሺ አለ እዚሁ ነሻ አዎ እዚሁ ጋር ነኝ ወይ በቃ ስንጨርስ እንገናኛለን እሺ በቃ ፒስ እሺ በጣም ጥሩ ሰው ነው ከሳ ያው የተቸገረ ሰው መርዳት ያው ባህላችን ነው ዛሬ አሁን ክላስ እናዝናን እንዴ እሺ እሺ ስጦታ አለኝ እሺ ላንቺ አዎ
ጤዶ ያለሻ? አለው አለው። እስቲ እና እስቲ ለዚህች ልጅ ያው ዛሬ ነው ተዋውቀት ብዬሽ የለ? አዎ እስቲ ወደዚህ ጋር አትይኝ። ስጦታ ለሷ እንግዲህ ስጦታ ያዘጋጀውላት እሱ ነው በነገራችን ላይ። እንግዲህ ስጦታ ይላል። ጨፍኝ ለፍኛ አይንሽ። ጨፍኝ ምንም ግድ የለሽም ጨፍኝ። ጨፍኝ ሃይላንዱ አለ ያዝልሽና በሁለት እጅሽ ነው የምትቀበዩ። ጨፍኝ አዎ ስራ ከቡር ነው። ወይኔ ሊስትሮ ይስጣት ወይኔ እናቴ። እኔ ቀልድ ነው እንዴ? የቀለዳችሁ ቢሆን ያለብሽም ሰርተሽ ልጅ ወርወሪ በተለም ተቀመኛ ነሽ በጣም በጣም ልክክት ወራዳ የመጣው ስልኳን ግን አጥርፎታል። ለምር ወደ ኋላ ባረጋ በቃ እንዳለ ርሳ ነበር።